አሁን በመከተል ደግሞ የምንወያየው ቀደም እንደተነጋገር ነው ስትሪክት ቬጀተሪያን ወይም ደግሞ አትክልት ብቻ የሚመገቡ ሰዎች ቫይታሚን ቢ 12 በደማቸው ውስጥ ዝቅተኛ ይሆናል ብለን ተነጋግረናል። ይህ ዝቅተኛ መሆን ደግሞ የሚያስከትለውን የጤና እክል ተወያይተናል። ስለዚህ ይህ ቫይታሚን ቢ 12ን የት ነው የምናገኘው ብለን ብንወያይ ቪዲዮአችንን ኮምፕሊት ያደርጋል ብዬ አምናለሁ። ስለዚህ ቫይታሚን ቢ 12 አትክልትና ፍራፍሬዎች ላይ አይገኝም። የሚገኘው ሶስት የአኒማል ተዋጽኦዎች ላይ ነው በከፍተኛነት የሚገኘው። ሶስት አኒማል ፕሮዳክት ላይ ማለት ነው። የመጀመሪያው በዋናነት ስጋ ላይ። ስጋ ከፍተኛ የሆነ የቫይታሚን ቢ 12 ክምችት አለ። ይሄ ቫይታሚን ቢ 12 ክምችት የመጣው ከምንድን ነው የሚባል አርደን የምንመገባቸው እንስሳቶች ጨጓራቸው ውስጥ ባክቴሪያዎች አሉ። እነዛ ባክቴሪያዎች ናቸው ይሄ ቫይታሚን ቢ 12 ሲንቲሳይዝ የሚያደርጉት ማለት ነው። ያ የተመረተው ቫይታሚን ቢ 12 ጡንቻቸው ጋር ሄዶ ይከማቻል ማለት ነው። it is stored in their muscles and livers የጡንቻቸው ላይና ጉበታቸው ላይ ሄዶ ይከማቻል ማለት ነው። ስለዚህኛ የነሱም ስጋና ጡንቻዎችን ጉበታቸውን በመንጠቀምበት ጊዜ ከፍተኛ የሆነ የቫይታሚን ቢ 12 እናገኛለን ማለት ነው። በሁለተኛ ደረጃ ከፍተኛ ክምችት ያለው ቫይታሚን ቢ 12 እንቁላል። እንቁላል ላይ ከፍተኛ የሆነ ከስጋ በመቀጠል ከፍተኛ የሆነ የቫይታሚን ቢ 12 ክምችት እናገኛለን። በሶስተኛና በመጨረሻ ደግሞ ዳይሪ ፕሮዳክት ወይም ደግሞ የወተት ተዋጽኦዎች የምንላቸው ወተት እርጎ ብለንድ አካባቢ አጠራሪ የምንጠራቸው የተለያዩ የወተት ተዋጽኦዎች ውስጥ ጠቃሚ የሆነ የቫይታሚን ቢ 12 ክምችት እናገኛለን ማለት ነው። ስለዚህ እኔ ለማለት የምፈልገው ሪኮመንድ ማድረግ የምፈልገው መምከር የምፈልገው ቬጀተሪያኖች አንዳንድ ጊዜ ኦልተርኔቲቭሊ ወይም ደግሞ ኢንተርሚተንትሊ አትክልትና እነዚህን ስጋ እንቁላልና የወተት ተዋጽኦዎችን አልፎ አልፎ ቢጠቀሙ የቫይታሚን ቢ 12 ዴፊሽንሲያቸውን መከላከል ይችላሉ። አንድ እሱ ነው። ሁለተኛ ነገር ደግሞ ቫይታሚን ቢ 12 ዴፊሽንሲ በመሆኑ የሚያስከትለውን የደም ማነስ፣ የአእምሮ ችግር፣ የደም ስሮች ጤንነት እና ደግሞ ይሄ የመርሳት ችግሮችን የነርቭ ችግሮችን ማስወገድ ይችላል። ስለዚህ ኢንተርሚተንትሊ ቢጠቀሙ ጠቃሚ መስለኛል ብዬ አስባለሁ። ይሄንን መከረው ይሄንን መልብለት በዋናነት አሁን ላይ እኛ ሀገር ላይ እንደ ፋሽን ስለሆነ ነው። በተለይ ሴቶቹ ላይ አትክልት መመገብ ዝቅተኛው የሆነ የክብደት መጠንን ስለሚያጎናጽፍ እና ደግሞ ይሄ ሼፕን ሜንቴን ስለማድረግ ይሄ ሲክነስ ነው ወይ ማንዶ የሚባለው ይሄ ቅጥነት ስኪነስ ወይም ደግሞ ቅጥነትን ሜንቴን ማድረግ ስለሚችል ምክንያቱም አትክልቶች ሃይ ፋይበር ዳይት እና ሎው ኢነርጂ ኮንቴንት ስላላቸው ያን ይመርጣሉ። ነገር ግን በጎንዮሽ ቅድም የተነጋገርናቸው የጤና እክሎች ይመጣሉ። እሱ በጣም ዴንጀረስ ነው። ሁለተኛ ነገር ደግሞ በሚያረግዙበት ጊዜ እና በሚያጠቡበት ጊዜ ከነሱ አልፎ በሚወልዱት ልጆች የአእምሮ እድገት እና የነርቭ እድገቶች ላይ ከፍተኛ የሆነ አሉታዊ ተጽዕኖ ያመጣል ማለት ነው። ስለዚህ ኢንተርሚተንት ተጠቀሙ። ሌላ አንደው አስፈላጊ ከሆነ እንደ መረጃ የሚጠቅማችሁ ሰውነታችን ውስጥ ቫይታሚን ቢ 12 ወይ ደግሞ ቫይታሚን ቢ 12 የሚባል ሲንተሳይዝ ይደረጋል። ሲንተሳይዝ የሚደረገው የት ላይ ነው? ጨጓራችን ውስጥ አብሮን የሚኖሩ ማይክሮፍሎራዎች የምንላቸው ደግሞ ባክቴሪያዎች አሉ። እነዛ ባክቴሪያዎች ይህን ቫይታሚን ቢ 12 ሲንተሳይዝ ያደርጋሉ። ነገር ግን ሲንተሳይዝ የሚያደርጉት የቫይታሚን ቢ 12 መጠን በቂ ላይሆን ይችላል። ስለዚህ በቂ ባለመሆኑ ምንድን መሆን አለበት? ኢንጀክሽን ያስፈልጋል። ከሰውነታችን ውስጥ ሌላ ተጨማሪ የሆነ ቫይታሚን ቢ 12 የምናገኝበት ቫይታሚን ቢ 12 ሶርስ ያስፈልገናል። ደግሞ እንዳለመታደል ሆኖ ይሄ ቫይታሚን ቢ 12 የሚያመርቱት ባክቴሪያዎች በአኗኗራችን ለምሳሌ ጨጓራ ህመም ያላቸው ሰዎች እነዚህ ባክቴሪያዎች ሊሞቱ ይችላሉ፣ ወይም ደግሞ ኢንአፕሮፕሪየትሊ የምንጠቀማቸው አንቲባዮቲክስ የምንወስዳቸው መድኃኒቶች እነዚህ ጠቃሚ ባክቴሪያዎች ሊገላቸው ይችላል። እንደገና ደግሞ ይሄ ቫይታሚን ቢ 12 ሲንቴሳይዙ ነው ራሱ አብዞርብ የምናደርግበት
መካኒዝም አለ። እንደውን መነጋገር ካለብን አብዞርቬሽን የሚካሄድበት የተለያየ ዲቴል መካኒዝም አለ። ከነዚህ ውስጥ አሁን ኢንትሪንሲክ ፋክተር የሚባል ስጨጓራችን ውስጥ የሚገኙ ሴሎች ሲንተሳይዝ የሚያደርጉት እነሱ ሴሎች ደግሞ የሚጎዱበት በጣም ብዙ መካኒዝም አለ። ለምሳሌ ጨጓራ ህመም ያለባቸው ሰዎች ይሄ እነዚህ ሴሎች ሊጎዱባቸው ይችላሉ። እነዚህ ሴሎች ከተጎዱ ደግሞ ኢንትሪንሲክ ፋክተሩ ሲንተሳይዝ ያልሆነም አድኬት የሆነ የቫይታሚን ቢ12 ክምችት ቢኖር ወይም በባክቴሪያዎች ቢመረትም ይሄ ኢንትሪንሲክ ፋክተር ባለመኖሩ ምክንያት አብዞርቬሽኑ ወይም ደግሞ ወደ ደም ስራችን ገብቶ ለደም ስራችን ጤንነት ለአእምሯችን ጤንነት መዋሉ ለጤናማ የሆነ የደም ሴሎች ማምረት ላይውል ይችላል ማለት ነው። ስለዚህ እሱን ብናረግ ጥሩ ነው። ተመልከቱ እንግዲህ አንድ ነገር መናገር እንፈልገው እኛ ከባክቴሪያዎች ጋር ተስማምተን እንኖራለን። እንግዲህ ሰውነታችን ውስጥ ጨጓራችን ውስጥ ያሉ ሚሊየን ኤንድ ሚሊየን ባክቴሪያዎች ጋር ነው የምንኖር። እነዛ ባክቴሪያዎች አንዳንዶቹም ተቃሚ ይሆናሉ። ከዛ ከቦታ ደግሞ ተለቀው ሌላ ቦታ በሚሄዱበት ጊዜ ኢንፌክሽንም ሊያመጡ ይችላሉ። እኛ ከባክቴሪያ ጋር ተስማምተን እየኖር ከወንድሞቻችንና ከእህቶቻችን ጋር ግን ተስማምተን ለመኖር ተሳነ። አጣጥራችን ተመልከቱ። ስንፈጠር እኛ እንግዲህ ከባክቴሪያ እንኳ ተስማምተን እንድንኖር ምክንያቱም ባክቴሪያዎቹ በእኛ ውስጥም ለመኖር እኛ ደግሞ እኛ ውስጥ በሚኖር ባክቴሪያዎች ጥቅም ስለምናገኝ። ነገር ግን ለምንድን ነው ከእኛን ከሚመስሉ እንደኛው ማሰብ ከሚችሉ ሰዎች እንደኛው መኖር ከሚጓጉ ሰዎች እንደኛው ፍላጎት ያላቸው ሰዎች በመኖራቸው እኛን የማይጎዱ ሰዎች ጋር ለምን መኖር ተሳነ? መጠየቅ መቻል አለብን። እኛ የምንኖረው ከባክቴሪያ ጋር ስለዚህ እኛን ከሚመስሉ ሰዎች ጋር ደግሞ በፍቅር መኖር መቻል አለብን። ምክንያቱም ባክቴሪያዎች እኛ ውስጥ በመኖራቸው አልተጎዳን፣ ተጠቅመናል። ቫይታሚን ቢ12 ሲንተሳይዝ አድርገውልናል። በዙሪያችን የሚገኙት ወንድሞችና እህቶቻችንም በመኖራቸው ግድ የላቸውም፣ አይጎዱንም፣ ይጠቅሙናል። ሰው ብቻውን በመኖሩ ተጠቃሚ አይደለም። ስለዚህ ቶፒኬ ጋር ካለው ወቅታዊ ሲቹዌሽን ጋር ሪሌት ማድረግ ይቻላል። እንደዚህ አይነት ፋክቶች ማሉ ለማለት ፈልጌ ነው። ስለዚህ ፕሊስ ሰብስክራይብ አድርጉኝ። ከቻላችሁ ከወደዳችሁ ደግሞ አንዳች ተቃሚ ነገር ይሄ ልጅ ዴሊቨር ያደረገ ነው ብላችሁ ካመናችሁ ደግሞ ለወዳጅ ለመዶቻችሁ ሼር አድርጉልኝ። ከዚህ አልፎ ደግሞ በጣም እጅግ ልንረዳው እንፈልጋለን የምትሉ ካላችሁ ለጓደኞቻችሁ ኢንፐርሰን ሰብስክራይብ ታስደርጉልኝ። ለእናንተ የሚጠቅሙ ብዬ ማስባቸው የጤና መረጃዎችን እና ሌሎች ኢንተርቴንመንቶችን ለእናንተ አደርሳለሁ ማለት ነው። ከዛ ባሻገር ደግሞ ይሄን ቶፒክ ብትሰራልኝ በዚህ ቶፒክ ጉዳይ ብትሰራ ኮሚኒቲው አንዳች ጠቃሚ ነገር ሊያገኝ ይችላል ብላችሁ ስታስቡ ከስር በማስቀምጠው ዲስክሪፕሽን ቦክስ ላይ በማስቀምጠው ኢሜል ላይ የቴሌግራም እና የፌስቡክ አካውንት ልትልኩልኝ ትችላላችሁ። አለበለዚያ ደግሞ እዛው ኮሜንት ሴክሽን ላይ ስለምሰራቸው ቪዲዮዎች እና እንዲሰራላችሁ ስለምትፈልጓቸው ነገሮች ብታስቀምጡልኝ እነሱን ባየው በሶስት እና በአራት ቀናት ውስጥ እናንተ ያላችሁትን የጤና ጉዳይ ወይ ደግሞ የኢንተርቴንመንት ጉዳይ ልሰራ እችላለሁ ማለት ነው። ስላደመጣችሁኝ እጅግ በጣም አመሰግናለሁ። ሰናይ ጊዜ ይሁንላችሁ። አገራችን ኢትዮጵያን ሰላም ያድርግልን። አዎ ሰላም ያድርግልን። አመሰግናለሁ።